መዝሙረ ዳዊት መዝሙር 121 የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት። እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብርህ ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለግኩ። መዝሙረ ዳዊት መዝሙር 122 የማዕረግ መዝሙር። በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና የባለጠጎችን ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። መዝሙረ ዳዊት መዝሙር 123 የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ የመዓት ቁጣቸውን በላያችን ባነሱ ጊዜ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርሁ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርሁ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን ሰማይና ምድርን በፈጠረ በእግዚአብሔር ስም ነው። መዝሙረ ዳዊት መዝሙር 124 የማዕረግ መዝሙር። በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፃ እንዳይዘረጉ እግዚአብሔር የኀጣንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱትን ግን አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙረ ዳዊት መዝሙር 125 የማዕረግ መዝሙር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን። በዚያን ጊዜ አፋችን ደስታን ሞላ፣ አንደበታችንም ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገርን አደረገላቸው አሉ። ደስተኞችም ሆን። አቤቱ በአዜብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይሰበስባሉ፣
በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙረ ዳዊት መዝሙር 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንት የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙረ ዳዊት መዝሙር 127 የማዕረግ መዝሙር። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ዘይት ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙረ ዳዊት መዝሙር 128 የማዕረግ መዝሙር። እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ። ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአንን አንገታቸውን ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደበቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶቹን ለሚሰበስብም እቅፉን እንደማይሞላ ይሆኑ። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙረ ዳዊት መዝሙር 129 የማዕረግ መዝሙር። አቤቱ አንተን በጥልቅ ጠራሁህ፣ አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ከአንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግሁ፣ ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ፣ በእርሱም ዘንድ ብዙ ማዳን አለና። እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል።
መዝሙረ ዳዊት መዝሙር 130 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይም፣ ዓይኖቼም ከፍ ከፍ አይሉብኝም። ከትልልቆቹ ጋር ከኔም ይልቅ ከሚከብሩ ጋር አልሄድሁም። ራሴን አዋረድሁ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽሁ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። መዝሙረ ዳዊት መዝሙር 131 የማዕረግ መዝሙር። አቤቱ ዳዊትን ገርነቱን ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን ለቅንድቦቼም እንቅልፍን ለጉንጮቼም ዕረፍትን አልሰጥም። የእግዚአብሔርን ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍ በበዛበት ቦታ አገኘነው። እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮች በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይልበሱ፣ ጻድቃንም ደስ ይበላቸው። ስለ ባሪያህ ስለ ዳዊት ቀብተኸው ካነገሥከው ፊትህን አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና ልጆችህ ኪዳኔን ይህንንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና። ይህች ለዘላለም ማረፊያዬ ናት። መርጫታለሁና በዚህች አድራለሁ። ባልቴቶቿን እጅግ እባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ። ካህናቷንም ድህነትን አለብሳቸዋለሁ፣ ጻድቃኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ቀብቼ ላነገሥሁትም መብራትን አዘጋጃለሁ። ጠላቶቹንም እፍረትን አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል። መዝሙረ ዳዊት የማዕረግ መዝሙር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራሱ ጀምሮ እስከ ጢሙ በልብሱ መደረቢያ ላይ እስከሚወርደው እስከ አሮን ጢም ድረስ እንደሚፈስ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንዔምም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ከዛሬ ጀምሮ ለዘላለም አዟልና። መዝሙረ ዳዊት መዝሙር 133 የማዕረግ መዝሙር። በእግዚአብሔር ቤት በአምላካችን ቤት አደባባዮች የምትቆሙ እናንት የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔርን አመስግኑ። በሌሊት በቤተ መቅደስ እጆቻችሁን አንሱ፣ እግዚአብሔርንም አመስግኑ። ሰማይና ምድርን የሠራ እግዚአብሔር ከጽዮን ይባርክህ። መዝሙረ ዳዊት መዝሙር 134 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ እናንት የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ርስቱ እንዲሆን መርጦታልና። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥ
አውቃለሁና በሰማይና በምድር በባህርና በጥልቆችም ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናም ጊዜም መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብፅን በኩር ልጆች ሁሉ ከሰው ጀምሮ እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖንና በባሪያዎቹ ሁሉ ላይ ተአምራትንና ድንቅን ሰደደ። ብዙ ሕዝብን መታ፣ ብርቶችንም ነገሥታት ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንንም ንጉሥ ዐግን፣ የከነዓንን ነገሥታት ሁሉ ገደለ። ርስት ምድራቸውንም ለሕዝቡ ለእስራኤል ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነው፣ መታሰቢያህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያጽናናልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ እስትንፋስም በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸውም ሁሉ እንደነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑ። የአሮን ወገኖች ሆይ እግዚአብሔርን አመስግኑ። የሌዊ ወገኖች ሆይ እግዚአብሔርን አመስግኑ። እግዚአብሔርን የምትፈሩ ሆይ እግዚአብሔርን አመስግኑ። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። መዝሙረ ዳዊት መዝሙር 135 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የገደለ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባሕር ፈጽሞ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። የፈርዖንና ሰራዊቱን በኤርትራ ባሕር ውስጥ የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ከዓለት ውሃን ያፈለቀ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ ምሕረቱ ለዘላለም ነውና። ጽኑዓን ነገሥታትን የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና። ርስት ምድራቸውን ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። መዝሙረ ዳዊት መዝሙር 136 በባቢሎን ወንዞች አጠገብ በዚያ ተቀመጥን፣
ጽዮንንም ባሰብናት ጊዜ አለቀስን። በአሃያ ዛፎቿ ላይ በገናዎችን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ፣ አቤቱ በኢየሩሳሌም ቀን እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን የኤዶምን ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ ብፁዕ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው ብፁዕ ነው። መዝሙረ ዳዊት መዝሙር 137 የሐጌና የዘካርያስ የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሁሉ ሰምተኸኛልና። በመላእክትም ፊት እዘምርልሃለሁ፣ በቤተ መቅደስህም እሰግዳለሁ። ስለ ምሕረትህና ስለ እውነትህም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁህ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔርም ምስጋና ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና፣ የተዋረዱትንም ይመለከታልና፣ ትዕቢተኛውንም ከሩቁ ያውቀዋል። በመከራ መካከል እንኳ ብሄድ አንተ ታድነኛለህ። ጠላቶች ቁጣ ላይ እጆችህን ትዘረጋለህ፣ ቀኝህም ያድነኛል፣ እግዚአብሔርም ይበቀልልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። መዝሙረ ዳዊት መዝሙር 138 ለመዘምራን አለቃ የዳዊት መዝሙር። አቤቱ ፈትነኸኝ አወቅከኝም። አቤቱ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ሁሉ ከሩቅ ታስተውላለህ። ፍለጋዬንና መንገዴን አንተ ትመረምራለህ። መንገዶቼን ሁሉ አስቀድመህ አወቅ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውንና የኋላውን ሁሉ አወቅ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግ። ዕውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለ፣ ወደ ጥልቁም ብወርድ አንተ በዚያ አለ። እንደ ንስርም ክንፍ ብወስድ እስከ ባሕር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል፣ ሌሊት በደስታዬ ብርሃን ይሆናል። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃንዋ ነው። አቤቱ አንተ ኩላሊቴን ፈጥረሃልና ከእናቴ ማኅፀን ጀምሮ ተቀበልኸኝ። በመፈራት የተደነቅህ ነህና አቤቱ አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። በስውር የሠራኸው አጥንቴ ከአንተ አልተሰወረም። አካሌም ከምድር በታች ያልተሠራ አካሌንም ዐይኖችህ አዩ። ሁሉም በመጻሕፍት ተጻፉ። በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድስ እንኳ አይኖርም። አቤቱ ወዳጆችህ በእኔ ዘንድ እጅግ የተከበሩ ናቸው፣ ከቀደምቶቻቸውም እጅግ ጸኑ። እቈጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሣሁ፣ ገናም ከአንተ ጋር ነኝ። አቤቱ አንተ ኀጣንን የምትገድል ከሆንህስ የደም ሰዎች ሆይ ከኔ ፈቀቅ በሉ። በሐሳባቸው ይኰራሉና ከተሞችህንም በከንቱ ይወስዷቸዋል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችህም አልጠፋሁምን? ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑኝ።
አቤቱ መርምረኝ፣ ልቤንም ፈትነኝ፣ መንገዶችንም እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙረ ዳዊት መዝሙር 139 ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ ከአመፀኛም ሰው ታደገኝ። ሁልጊዜ በልባቸው አመፃን የሚመክሩ ይገድሉኝ ዘንድ ይከቡኛል። ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእባብ መርዝ አለ። አቤቱ ከኃጥአን እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች ሰዎች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉ፣ በመንገዴም እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልሁት። አቤቱ ጌታዬ የድህነቴ ኃይል፣ በጦርነት ቀን በራሴ ላይ ሁነህ ሰውረኸኝ። አቤቱ ጌታዬ ከምኞቴ የተነሳ ለኃጢአተኞች አትስጠኝ። በላዬ ተማከሩ እንዳይታበዩም አትተወኝ። የአሽክላቸው ራስ የከንፈራቸውም ክፋት ይድፈናቸው። የእሳት ፍም በላያቸው ይውደቅ፣ መቆም እንዳይችሉ በችግር ወደ ምድር ይውደቁ። ተናጋሪ ሰው በምድር ውስጥ አይጸናም። አመፀኛ ሰውን ክፋት ለጥፋት ታድነዋለች። እግዚአብሔር ለድሆች ዳኝነትን ለችግረኞችም ፍርድን እንዲያደርግ አወቅሁ። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። መዝሙረ ዳዊት መዝሙር 140 የዳዊት መዝሙር። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። እጆቼ የሰርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮቼም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአትም ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትህም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛም ጸሎቴ ይቅር እንዳትላቸው ነውና ኃያላኖቻቸው በዓለት አጠገብ ተጣሉ። ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻችሁ በሲኦል ተበተኑ። አቤቱ ጌታዬ ዓይኖቼ ወደ አንተ ናቸውና በአንተ ታመንሁ፣ ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ።